እስቲ እኛን ጉዲያት ለማያት እዚህ ስለተገኛችሁ በህዝባችን ስም ከልብ እናመሰግናለን ይያልኩ በዘንድሮ ሁለት ትልቅ ምርት ይጣበቅ ነበር እንደኛ ወረዳ አሁን ግን እንጭጩን ጨፍጭፈን እንኳን አሸት ምንቆራው ነገር አላገኘን ያለው ነገር ምጥጣርጓን በጣ ጨርሷል ቤት ምንም ነገር የለም ማለት ነው አስቸኳይ እርዳታ ያው ህዝቡ ይጠይቃል ማለት ነው እርዳታው ደግሞ አጥጋቢ መሆን አለበት ይሄ ህዝብ አራቱን በልቶ ቁርስ የሚደግምበት አቅጣጫ ያዘ እርዳታ መሆን አለበት ከእናንተ ምን ጠይቀው እንዴ አለ አሁን ተበልተናል ሙተናል አዘናል የምንለው አሁን ልጅ እሸጠው ፈረው በዱር አባራው በቤት በልቶና ለፈበቁት ነው አሁን ብድር የሚበደርበት ጊዜ ነበር ለመቼ መህል ከፈለበት ያው አሁን አንድ ነገር ልብስ የምንለብሰው ቢገርማችሁ ጥቅምት ሰልሽተን ማሽሽተን ነበር እኛ አንበጣ የበላን ቁጭ ብለን ዝም ብለን አይደለም አስኩሌ ላይ ክልል ሁለት ወርደን አስኩሌ ላይ ስንት ቀን እኛ አሁን መርጫ ተሸከምኩበት ይሄ ጀርባ አከተለ አሁን የሚወጣው ደም ነው እቺ በሞተር የምትረጨውን አዝሌ የረጨውበት አስኩሌ ላይ ደም ነው የምተፈው አንበጣው እንዲህ ብሎ በላን እንጂ እዛው አፋር ክልል ላይ ተዋክተነው ነበር እና ብንለው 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 ተስኖን ይሄ ሊበላን ቻለ እኔ ስድስት መሬት ከስቤያለሁ ማት ይቻላል በሁለት እንዲበል አንድም ነገር የለኝ ማሴ ብቻ ሰልቄ ብቻ እህሌ ብቻ ዘርቻለሁ በታውን መጥቀስ ይቻላል አንድም ነገር ያገኘ ነው የለንም ሁሉም እንደዛው ነው እኛ አሁን እርዳታ እርዳታ ይባላል ወላ አንድኛው መረት ብቻ አሽቸ በልቸ በነበር ደስ ይለኝ ነበር ጫማ ምንገዛው በአመት ነው ልብስ ምንገዛው በአመት ነው እኛ ገበሬ ጫማ ምንገዛችላቸው ለልጆቻችን በአመት ልብስ ምንቀይረው በአመት ይታወቃል እምን በላው ቂጣ ቂጣ አጣን ያ በአመት ምንለው ቀይረውን ጫማ አጣን እኛን አሽኩለ የመጣልኝ ሰው አረባት የመጥቶ የጠየቀኝ ሰው ቦክሳ መጥቶ የጠየቀኝ ሰው በዝቁ ስለላ የጠየቃችሁ ነው ዘመዶቻችን እስካሁን ባለው ሁኔታ የወረባ ወረዳ 12 ቀበሌዎች ላይ ተከስቷል ማለት ነው በእነዚህ 12 ቀበሌዎች ላይ ወደ 39000 የሚጠጋ ሄክታር በአጠቃላይ የእንስሳት መኖ የደንና የሰብ ማሳዎች ላይ ጉዳት አስከትሏል ከዚህ ውስጥ ወደ 10400 የሚሆኑ አርሶ አደሮች ተጎድተዋል በዚህ የአንበጣ ክስተት ምክንያት ማለት ነው። ስለዚህ ላይ ጉዳት ያው አሁን ባለው ሁኔታ አርሶ አደሮቹ የዕለት እርዳታ የሚያስፈልጋቸው እንደሆኑ መረጃዎች ያመለክታሉና ምናልባትም በዛሬው ዕለት በደወሎ ዞን አስተዳደርና በዞናችን የብልጽግና ፓርቲ እንዲሁም በኮምቦልቻ ከተማ አስተዳደር አማካኝነት የሰባሰብ ነው የአስቸኳይ ጊዜ ድጋፍ ነው። በዚህም እንግዲህ ወደ 80 ኩንታል ነጭ ዱቄት እንደዚሁ ወደ 29 ኩንታል ማካሮኒ ወደ 150 ካርቶን ብስኩት ሩዝና ፓስታ ጨምሮ ግምቱ በብር ሲተመን ወደ 335500 ብር የሚገመት ሀብት ነው። እንደዚህ አሰባስበን አስቸኳይ እርዳታ የሚያስፈልጋቸው በተለይ ደግሞ ሴቶችና ህፃናት በዚህ ተጎጂ ሊሆኑ ስለሚችሉ ለነሱ ድጋፍ ነው አሰባስበን የመጣ ነው። በጣም የተጎዱ አርሶ አደሮች ተመልምለው ይሄ የዕለት እርዳታ እንዲሰጣቸው ይደረጋል። ነገር ግን ይሄ የዕለት እርዳታ ብቻ አይደለም የሚያስፈልገው በዘላቂነት የተጎዱትን አርሶ አደሮች ለማቋቋም የጀመርናቸው ስራዎች አሉ። በተለይ ደግሞ አሁን እንደሚታወቀው የአካባቢ የከርሰ ምድር ውሃ ብዙ አለ። ይሄን የከርሰ ምድር ውሃ በመጠቀም እንዲሁም ደግሞ የተገነቡ የመስኖ አውታሮች አሉ፣ የመስኖ ትልልቅ ግንባታዎች አሉ። እነዛን በፍጥነት ወደ ስራ በማስገባት አርሶ አደሮቹ የተበላው ማሳ አንስተው ወደ መስኖ እንዲገቡ እና በዘላቂነት ይሄንን ያጡት ምርት የሚያካክሱበትን አማራጭ ለማመቻቸት እቅዶችን አቅደናል። አሁንም አንበጣው ምናልባት ሰሞኑን በተደረገ በባህላዊ መንገድም በአውሮፕላን ርጭት ሳፊ ጥረት በመደረጉ ምክንያት
በእኛ ዞን ሁኔታ አሁን ላይ ያንበጣ ክስተት የለም። ኦልሞስት የተከላከለን ያለ ነው፣ ግን በአጎራባች ዞኖች አፋር ክልልም በኦሮሞ ብሔረሰብም በሰሜን ሸዋም ሰሜን ወሎ ያንበጣ ክስተቱ ስላለ ከዛ ሊመጣ ስለሚችል በባህላዊ መንገድ የመከላከል ስራውን አጠናክረን መቀጠል አለብን። ለዚህ ደግሞ ሁሉም የሚመለከታቸው አመራርም ሙያተኛም ህብረተሰቡም ተደራጅቶ የመከላከል ስራውን እየሰራ ነው ያለው። ይሄ መጠናከር አለበት። እንደኛ እንደ አደጋ መከላከል ኮሚሽን ጉዳት ለደረሰባቸውና የለት ቀለብ ድጋፍ ለሚያስፈልጋቸው የህብረተሰብ ክፍሎች አስቸኳይ የሆነ የቀለብ አቅርቦት እንዲቀርብ ከአራቱ ዞኖች ማለት ነው፣ ደቡብ ወሎ፣ ሰሜን ወሎ፣ ሰሜን ሸዋና ኦሮሞ ብሔረሰብ ዞን ተጎጂ የሆኑት የህብረተሰብ ክፍሎች በመለየትና መረጃውን በማደራጀት የዕለት ቀለቡ በአስቸኳይ ወደ እነዚህ አካባቢዎች እንዲጓጓዝ የፌዴራል አደጋ ስጋት ስራ አመራር ኮሚሽንን ጠይቀናል። ያንን ጥያቄ አቅርበን ግን ዝም ብለን እየጠበቅን አይደለም። ያኛው ፕሮሰስ ተደርጎ እስከሚመጣ ድረስ እንደ ክልል ደግሞ የክልሉ አደጋ መከላከልና ምግብ ዋስትና ኮሚሽን ከክልሉ ካለው ክምችት ላይ ለተጎጂዎቹ የዕለት ቀለብ በማጓጓዝ ላይ እንገኛለን ማለት ነው። የተጎጂዎቹ ቁጥር በርከት ያለ ቁጥር ነው ያለው። ለጊዜው ግን ሰፊ ጉዳት ደርሶባቸዋል ብለን ባሰብናቸው ወረዳዎች ላይ ነው አሁን የክልሉ የዕለት ቀለብ በአስቸኳይ እየገባ ያለው። ሌሎቹም ቀለቦች ተከታትሎ ይገባሉ ማለት ነው። ለሁሉም ተጎጂ ለሆኑ የማህበረሰብ ክፍሎች እንደወረባቦ ወረዳ ችግሩን ትንሽ ሰፋ ያለ ስለነበረ ተጎጂዎቹ ቁጥር ሰፋ ይል ስለነበረ ለዚህ ወረዳ ወደ 2000 ኩንታል ስንዴ፣ ወደ 800 ካርቶን ብስኩት እና አልሚ ምግቦችም አሉ፣ እንዲሁም ደግሞ ዘይቶች አሉ። እነዚህ እየተጓጓዙ ነው። በሌላው ወደ ኦሮሞ ብሔረሰብ ዞን ወደ ባት አካባቢ እየተጓጓዘ ያለ ወደ ሰሜን ወሎ ራያ ቆቦና ሀብሮ ወረዳዎችም እንደዚሁ 1500 ኩንታል ለሀብሩ 1500 ኩንታል ለራያ ቆቦ 1500 ኩንታል ወደ ባት እንደዚሁ አስቸኳይ የሆኑት ለዕለት የሚደርሱ ስንዴዎችንና አልሚ ምግቦችን ብስኩቶችን እያጓጓዘ ነው የሚገኘው። ይሄ ድጋፍ ተጠናክሮ የሚቀጥል ነው የሚሆነው። የክልሉ መንግስትም ከጎናቸው ነው፣ ከህዝባችን ጎን ነው ያለ ነው። ያለውን ችግር በጋራ ሆነን የሚያስፈልገውን ሁሉ በምንችለው ልክ ሰርተን ህዝባችንን እንታደጋለን ብለን እናስባለን። አንተ ዲገ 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 ዲገ